ሰላም ክቡራትና ክቡራን እንኳን ደህና መጣችሁ ኤርሚዝ የኢትዮጵያ ዩቲዩብ ቻናል ላይ መጣችኋል። ዛሬ በጎሮ መተናል 492 ስፋት ያለውን ቤት ነው እያያችሁ ያላችሁት። 492 ካሬ ነው። ወደ ውስጥ ስንዘልቅ እንደዚህ ነው የሚመስለው። ጥግ ይዞ ቤቱ የተሰራ ነው። 3 መኝታ ክፍሎችን ይዟል። ሳሎን፣ ኪችን፣ የሰራተኛ መኝታ ክፍል እንዲሁም እንጀራ መጋገሪያ ስቶር ወዘተ የያዘ ነው። እንጎበኘዋለን። የፍለፊቱ የቤቱ የግንባር ስፋቱ 14.76 14 ሜትር ከ76 ሴንቲሜትር ሲሆን ውስጠኛው ፍለፊቱና ውስጡ ደግሞ ጥልቀቱ 28.78 ሴንቲሜትር ነው። ከበሩ እስከ ኋላኛው ድረስ ያለው ማለት ነው። ኋላ በኩል ላይ ሲለካ ከፍለፊቱ የኋላው በጣም ይሰፋል። ቤቱ ያለበት ቦታ ወደ ጎን በጣም ሰፊ ነው። ስለዚህ 22.53 ሴንቲሜትር ስፋት ያለው ቤት ነው። ይህም ቤት ነው እየጎበኘን ያለ ነው። የእንግዳ መቀበያም ራሱ ውጭ አለው። የእንግዳ መቀበያን ሳልጨምር ነው 3 መኝታ ቤት ያልኳችሁ። ፊት ለፊት የምንመለከተው የእንግዳ መቀበያ ክፍል ነው። ማንኛውም እንግዳ እንዲያርፍበት ተብሎ የተዘጋጀ ነው። በመኝታ ቤት ከያዝ ነው 4 መኝታ ቤት፣ 1 የሰራተኛ መኝታ ቤት ያለው ነው። ለሁለቱ መኝታ ቤቶች ኮመን የሆነ ሻወር አላቸው። ለማስተሩ አንድ አለው። ለዚህ ደግሞ ለእንግዳ መታጠቢያው ለእንግዳ መቀበያው ደግሞ የራሱ ንጽህና መጠበቂያ ልክ እንደምንመለከተው የራሱ ያለው ነው። እየጎበኘን እንሄዳለን። ዋጋውን አከፍላችኋለሁ። የሚገኘው ጎሮ ነው። ጎሮ አካባቢ ላይ ይገኛል። ከአደባባዩ አካባቢ ብዙ ርቀት የለውም። በቅርብ አካባቢ ነው የሚገኘው። ይህ ቤቱ ወደ ውስጥ እየጎበኘውን ነው። ኮሪደሩ አካባቢ ላይ እያየን ነው። ኮሪደሩ ሰፋ ያለ ነው። ኦፍኮርስ በዙሪያው ሰፋ ያለ ነው። ከአሁን ከሚሰሩ ቪላ ቤቶች ወይም 492 ካሬ ስፋት ስላለው ለቀቅ ለቀቅ ተደርጎ የተሰራ ነው ብለን መውሰድ እንችላለን። እያንዳንዱ መኝታ ክፍሎች ከፓርኬ ነው የተሰሩት፣ ከእንጨት ነው የተሰሩት። ሳሎኑ የምትመለከቱትም ፓርኬ ነው። ሳሎኑ የምትመለከቱት ሰፋ ያለ ነው። እዛ ጋር የምንመለከተው በር ወደ ኪችኑ ይወስደናል። ኪችን ያለውንም እንደዚሁ እንጎበኛለን። መሬቱ ፓርኬ ነው። ሳሎኑ ሰፊ ነው። ወደ ኪችኑ እንሄዳለን፣ ወይም ማብሰያ ክፍል እንሄዳለን። ማብሰያ ክፍል ኮሪደሩ ይሄን ይመስላል። በዚህ ኮሪደር ላይ ማብሰያ ክፍል፣ ሊያግዘን የሚችል ሰው የሚተኛበት መኝታ ክፍል፣ ከዛ ባሻገር ንጽህና መጠበቂያ፣ ከዛ ባሻገር ደግሞ ስቶር አለው። እዚህ አካባቢ ላይ በጓሮ ስፔስ እንመለከተዋለን። ወደ ጓሮ ስፔስ አይነት የሚመስል ደግሞ ልብስ ማጠቢያ ቦታ ያለው ነው። ክፍተት አለው። ልክ እንደምትመለከቱት አሁን እየተመለከትን ያለ ነው ኪችኑ ነው። በነገራችን ላይ ኪችኑ በጣም እጅግ በጣም ሰፊ የሚባል ነው። አሁንም እየሄድን ያለንበት ምጣድ ቤት ወይም እንጀራ ምጣድ ለመጋገር የሚሆን ቤት ነው። እንጀራ ልጋግሩበት የምትችሉበት ቤት ነው። እዚህ ጋር የምንመለከተው ደግሞ በቤታችን ውስጥ ሊያግዘን የሚችል ሰው የሚተኛበት ወይም የሚያድርበት መኝታ ክፍሉ ነው። ከዚህ ቀጥሎ ደግሞ ያለው ስቶር ነው፣ ወይ ደግሞ አንዳንድ ነገሮችን የምናስቀምጥበት እንደ ጤፍም ይሁን የመሳሰሉ ነገሮች የሚቀመጡበት። ወደዛ ያልኳችሁ ልብስ ማጠቢያ እና ክፍተት ያለው ስፔስ ከኋላው ይሄን ነው የሚመስለው። የዚህ ቤት ዋጋን አካፍላችኋለሁ። 492 ካሬ ስፋት ያለው ቦታ ነው። ግንባሩ 14.76 ሴንቲሜትር ነው። ከውጩ እስከ ውስጥ ድረስ ያለው ጥልቀት ደግሞ 28.7 ሴንቲሜትር ነው። ወደ ውስጥ ከገባችሁ በኋላ ልብስ ማጠቢያ ያልኳችሁ ቦታ ከጥግ ሲለካ 22.53 ሴንቲሜትር ነው። ግንባሩና የመጨረሻው ስፋት እኩል አይነት ስፋት አይደለም። አጠቃላይ ግን 492 ካሬ ነው። እጅግ በጣም ሰፊ የሚባል ቦታ ነው። የዚህ ዋጋ 9.5 ሚሊዮን ብር ነው። የተወሰነ ድርድር አለው። ይህን የራሳችሁ ልታደርጉ የወደዳችሁ ስልካችንን አስቀመጥንላችሁ። ስልካችንን ተጠቅማችሁ ልታገኙ ትችላላችሁ። የሚገኘው ጎሮ አካባቢ ነው። ሰላማችሁ ይብዛ።
ቀሪውን ደሞ እናንተ እንድትጎበኙ ተጋብዛችኋለሁ በሌላ ጊዜ እስካገኛችሁ ሰላም ሰላም